ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ቅዳሜ ጥር 25 2016 አባይ ዜና የመረጃ ሰዓታችን ተጀምሯል የአማራ ክልልን አዋጅ ለማራዘም ያስፈለገው ቀሪ ስራዎችን ለመስራትና የተገኙ ውጤቶችን ለማጽናት ነው ሲል የፍትህ ሚኒስቴር መግለጹን አቶ ጌታቸው ረዳ በፍትህ ተጠያቂነት ላይ አለም አቀፍ የፍትህ አካላት ተሳትፎ እንዲከታተል ጥሪ ማቅረባቸውን እንዲሁም የተባበሩት መንግስታት ድርጅት በኢትዮጵያ አንዳንድ አካባቢዎች ያሉ የተራድኦ ሰራተኞቹ ስጋት ውስጥ መሆናቸውም መግለጹን ጨምሮ የሰዓቱን አዳዲስ ጉዳዮች ይዘናል ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይት አድርጋለሁ አብራችን ቆዩ ወደ ቀዳሚ መረጃ ስናልፍ የአማራ ክልልን አዋጅ ለማራዘም ያስፈለገው ቀሪ ስራዎችን ለመስራትና የተገኙ ውጤቶችን ለማጽናት ነው ሲሉ የፍትህ ሚኒስቴሩ ገለጹ የህዝብ ተወካዮች ምክር ቤት በአማራ ክልል ውስጥ የተከሰተውን አለመረጋጋት ተከትሎ ከስድስት ወራት በፊት የተደነገገውን አስቸኳይ ጊዜ አዋጅ ለተጨማሪ አራት ወራት ማራዘሙን ትናንት በካሂደው አንደኛ ልዩ ስብሰባ አስታውቋል የአስቸኳይ ጊዜ አዋጁ በአማራ ክልል ተግባራዊ በተደረጉባቸው አካባቢዎች ላለፉ ስድስት ወራት ክልሉን ከመፍረስ አደጋ ስለምታደጉም የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል ተቋርጦ የነበሩ በረራዎች እና እንቅስቃሴዎችንም መልሶ ለማስጀመር ተችሏል በተጨማሪም የክልሉን የአስተዳደርና የፖለቲካ መዋቅር መልሶ ከማደራጀት በተጨማሪ የክልሉን የጸጥታ መዋቅር መልሶ የማዋቀር የማደራጀት እና የማጠናከር ስራም ተጀምሯል የአስቸኳይ ጊዜ አዋጁን መራዘም ተከትሎ የተለያዩ አካላት አስተያየቶችን እየሰጡ ይገኛሉ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞጤዎስ የአስቸኳይ ጊዜ አዋጁን መራዘም ያስፈለገበትን ምክንያት ሲያስረዱ ቀሪ ስራዎችን ለመስራትና የተገኙ ውጤቶችንም ለማጽናት ነው ብለዋል አሁንም ቢሆን ቀሪ ስራዎች ያሉ በመሆኑ የጸጥታ ሁኔታውን አስተማማኝ ወደሆነ ወደማይቀለበስበት ደረጃ ለማድረስ እስካሁን የታየውንም መሻሻል ለማጽናት አስቸኳይ ጊዜ አዋጁን ማራዘም አስፈላጊ መሆኑን ታምኖበታል እንዲሁም ከአማራ ብሔራዊ ክልላዊ መንግስት ውጭ በሌሎች የሀገራችን ክፍሎች አሉ አንዳንድ አዝማሚያዎችና የጸጥታ ስጋቶችም ስላሉ እነዚህንም ታሳቢ በማድረግ ቀሪ ስራዎች በእቅድ የተያዙትንም ለመስራት ተጨማሪ ጊዜ የሚያስፈልግ በመሆኑ ጉዳዩን ያለውን ወቅታዊ ነባራዊ ሁኔታ በጥልቀት ከገመገመ በኋላ የአስቸኳይ ጊዜ መምሪያ ጠቅላይ እዙ የአስቸኳይ ጊዜ አዋጁ ቢራዘም ለህዝብ ደህንነትና ሰላም በጣም ጠቃሚና አስፈላጊ መሆኑን ደምድሟል በዚህም መሰረት ጥያቄውን ለተከበረው የህዝብ ተወካዮች ምክር ቤት አቅርቧል የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በኤክስ ገጻቸው ባወጡ ጽሁፍ ከስድስት ወራት በፊት በአማራ ክልል የተደነገገው የአስቸኳይ ጊዜ አዋጅ መራዘም አሳሳቢ ነው ብለዋል ዶክተር ዳንኤል በቀለ የአስቸኳይ ጊዜ አዋጁ የሚራዘም ከሆነ የግጭት ተጎጂ በሆኑ በሰብዊ ቀውስ ውስጥ ባሉና ለፍርድ ሳይቀርቡ ለረዥም ጊዜያት በስር ላይ በሚቆዩ ሰዎች የሰብዊ መብት አያያዝ ላይ የሚያመጣ አሉታዊ ተጽዕኖ አሳሳቢ ነው ብለዋል አቶ ጌታቸው ረዳ በፍትህ ተጠያቂነት ላይ አለም አቀፍ የፍትህ አካላት ተሳትፎ እንዲከታተል ጥሪ አቀረቡ የሰላም ግንባታና ፍትህ በድህረ ጦርነት ትግራይ በሚል ርዕስ በዙም በተካሄደ ውይይት በኢትዮጵያ ትግራይ ክልል ሰላምና ፍትህና ተጠያቂነትን ለማስፈን የዓለም አቀፍ የፍትህ አካላት ተሳትፎ እንዲኖር በውጭ የሚኖሩ የክልሉ ማህበረሰብ ግፊት እንዲያደርግ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጥሪ አቅርበዋል በትግራይ ክልል ሰላምን የመገንባትና መልሶ የማቋቋሙን ጥረት በቀላሉ ሊቀለብስ የሚችል ያሉትን የድርቅ አደጋ በህዝቡ ላይ መጋረጡን ጊዜያዊ አስተዳድሮ ፕሬዝዳንት አቶ ጌታቸው ረዳ ጠቁመዋል በውይይቱ ላይ የተሳተፉት አምባሳደር ማይክ ሀመር በበኩላቸው አሜሪካ ኢትዮጵያን የሚገጥሟትን ፈተና በማስወገድ መብታቸው እንዲከበር የምታደርገውን ጥረት በማጠናከር በተለያዩ አካባቢዎች የሚካሄዱ ግጭቶችን በድርድር መፍትሄ እንዲበጅላቸው ድጋፍ ማድረጓን ትቀጥላለች ብለዋል በኦሮሚያ ያለው ግጭትን አስመልክቶ ስምምነት እንዲደረስ ለማስቻል የተደረገው ጥረት ለጊዜው ባይሳካም ጥረታችንን አጠናክረን እንቀጥላለን ሲሉም አምባሳደር ማይክ ሃመር ተናግረዋል በተጨማሪም በፌዴራል መንግስትና በፋኖ ታጣቂዎች መካከል የሰላም ንግግር የሚካሄድበት መንገድን ለመፈለግ ፍላጎት አለንም ብለዋል አምባሳደሩ በዚሁ ንግግራቸው በፕሪቶሪያው የተደረሰው የሰላም ስምምነት አሁንም አጥጋቢ በሆነ ሁኔታ እየተፈጸመ አይደለም ብለዋል ጉባኤው በመነጋገር ላይ ተመስርቶ በሰላምና ፍትህ አካባቢ የወደፊት አቅጣጫ ሀሳባችንን መሰብሰብ ለሚመለከተው ማድረስ አላማ እንዳለውም ገልጸዋል የተባበሩት መንግስታት ድርጅት በኢትዮጵያ አንዳንድ አካባቢዎች ያሉ የተራዶ ሰራተኞቹ ስጋት ውስጥ በመሆናቸው ትኩረት እንዲሰጥ አሳሰበ በኦሮሚያ በጋምቤላ ና በአማራ ክልሎች ውስጥ የሚንቀሳቀሱ የተራዶ ሰራተኞች በጸጥታ መታወክ ምክንያት ለአደጋ መጋለጣቸውን የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው መግለጫ አስታውቋል ባንድ ወር ውስጥ አራት የሰብዊ አገልግሎት ሰራተኞች ተገለዋል ያለው የማስተባበሪያ ቢሮ ሁለቱ የተገደሉት በአማራ ክልል ደቡብ ጎንደር ዞን ውስጥ ከሳምንት በፊት እንደሆነም ገልጿል በተጨማሪም በጋምቤላ ክልል አንድ ሰራተኛ ባለፈው ወር ተሳስ ና በትግራይ ማዕከላዊ ዞን ደግሞ አንድ የእርዳታ ሰራተኛ ከሁለት ሳምንት በፊት መገደላቸውን ቢሮ ለአሜሪካ ድምፅ ጥያቄ በኢሜይል በሰጠው ምላሽ ገልጿል ግድያዎቹ የተፈጸሙ ሰራተኞቹ በስራቸው ምክንያት ኢላማ ተደርገው እንዳልሆነ ሪፖርቶች ያሳያሉ ሲልም ኦቻ ገልጿል በአንጻሩ ግን ግድያዎቹ የሰብዊ ድጋፍ ሰራተኞችን በአደገኛ ሁኔታ ውስጥ እየተንቀሳቀሱ መሆናቸውን እንደሚያሳይ መጠቆሙንም ዘገባው አክሏል በኢትዮጵያ በአንድ ወር ውስጥ ከ382 በላይ ሰዎች በወባ በሽታ ሲጠቁ የ84 ሰዎች ህይወት ማለፉን የዓለም የጤና ድርጅት አስታወቀ በኢትዮጵያ በአንድ ወር ውስጥ ከ382 በላይ ሰዎች በወባ በሽታ ሲጠቁ የ84 ሰዎች ህይወት ማለፉን የዓለም የጤና ድርጅት አስታውቋል በኢትዮጵያ የወባ ወረርሽኝ በከፍተኛ ሁኔታ እየተስፋፋ መሆኑን የዓለም የጤና ድርጅት ገልጿል የፈረንዶቹ አዲስ አመት 2024 የመጀመሪያ ጥር ወር ብቻ 382881 ሰዎች በውባ ተጠቅተው 84 ሰዎች ህይወታቸውን አጥተዋል ሲል ድርጅቱ በወጣው ሪፖርት ገልጿል የዓለም የጤና ድርጅት ከአጋር ተቋማት ጋር በመሆን የወባ በሽታን ለመከላከል ሀገሪቱ የምታደርገውን ጥረት እያገዙ ይገኛሉ ያለው ሪፖርቱ በተለይም የግንዛቤ ማስጨበጫ ዘመቻዎች እየተከናወኑ መሆናቸው ነው አስታውቋል ባለፈው ህዳር ወር የዓለም የጤና ድርጅት ሪፖርት እንደሚያሳየው በኢትዮጵያ ባለፉት ሰባት ዓመታት ታይቶ በማይታወቅ መልኩ የወባ ወረርሽኝ መከሰቱን ያመለክታል አሜሪካ ለተገደሉባት ወታደሮቿ በቀል ና ኢራን ውስጥ ቃት ፈጸመች አሜሪካ በሶሪያና ኢራቅ ውስጥ የሚገኙ ከኢራን ጋር ግንኙነት አላቸው የተባሉ ቡድኖች ኢላማ ያደረጉ ጥቃቶችን ትናንት ለሊት መፈጸሟ ተገልጿል ጥቃት ባለፈው እሁድ ዮርዳኖስ ውስጥ በሚገኝ የአሜሪካ ጦር ሰፈር ላይ በኢራን የሚደገፍ ታጣቂ በፈጸሙት የድሮን ጥቃት ለተገደሉ ሶስት ወታደሮቿ ሞት አጸፋ መሆኑም ተገልጿል አሜሪካ ኢራንና ሶሪያ ውስጥ በሚገኙ ኢላማዎች ላይ ጥቃት የፈጸመችው ከግዛቷ በተነሱ ረዥም ርቀት ተጓዥ በሆኑ ቦምብ ጣይ አውሮፕላኖችም መሆኑ ተገልጿል የአሜሪካ ሰራዊት ማዕከላዊ እዝ እንዳስታወቀው ጥቃቱ የተፈጸመባቸው በሁለቱ ሀገራት ውስጥ የሚገኙ ኢላማዎች በኢራን የሚደገፍ ታጣቂዎች የሚጠቀሙባቸው ናቸውም ተብሏል ትናንት ለሊት ሶስት ኢራቅ ውስጥና አራት በሱሪያ በሚገኙ ስፍራዎች ላይ ለ30 ደቂቃ በተፈጸመ የመጀመሪያው የአጸፋ ጥቃት የደረሰውን ጉዳት መጠን ለማወቅ የአሜሪካ ሰራዊት ዛሬ ቅዳሜ ግምገማ እንደሚያደርግም ተነግሯል በጥቃቱ ኢላማ የሆኑት የታጣቂ ቡድኖቹ የማዘዣ የመረጃና የቁጥጥር ማዕከላት ሮኬትና ሚሳይል የተጠመዱባቸው ስፍራዎች የድሮን ማከማቻ ቦታዎችና የአቅርቦት ማዕከል መሆናቸውን የአሜሪካ ሰራዊት አስታውቋል ጥቃቱን ተከትሎ የአንድ የኢራቅ ባለስልጣን የአሜሪካ አውሮፕላኖች በግዛታቸው ውስጥ ጥቃት መፈጸማቸው የሀገሪቱን ሉዓላዊነት የሚጥስ ነው በማለትም ተቃውሞታል ወቅታዊ ታማኒ እንዲሁም ሚዛና የሆኑትን የአባይ ቴሌቪዥን ዜናዎች በዩቲብ አማራጫችን ለመከታተል አባይ ቲቪ የሚለውን የዩቲብ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን የሳቱን አዳዲስ ጉዳዮች ያስቃኘንበት የመረጃ ሰዓታችን ይህንን ይመስል ነበር በያላችሁበት መልካም ጊዜ